ሰላም ጤና ይስጥልን በመለው ዓለም ዙሪያ የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮች የዕለተ ቅዳሜ 26 2016 ዓ ም አበይት ጉዳዮችን ይዘንላችሁ ቀርበናል አብራችሁን ቆዩ በዛሬ ሁለት በተከበረው 88ኛው የአየር ኃይል የምስረታ በዓል ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ፊልድ ማርሻል ብርሃኑ ጁላ ና ሌትናል ጀኔራል ይልማ መርዳሳ ጠላት ባሏቸው ኃይሎች ላይ የሚወሰደው እርምጃ ይቀጥላል ሲሉ መዛታቸውን በአበይ ዘገባችን ላይ የንግግሮቻቸውን አንኳር ነጥቦች አካትናል አብራችሁን ቆዩ እንዲሁም የአቶ ሀሳብ ደግፋቸው ሀገሪቱ በማለት ስለታሰሩት አመራርና የሀገራዊ ምክክር ኮሚሽን በአማራና ኦሮሚያ ክልሎች የሚስተዋሉ የጸታ ችግሮች ለስራው እንቅፋት እንደሆኑበት መግለጹን የተመለከቱ የሳቱ አበይት ጉዳዮችን በአበይት ዜናችን አካተናል እናስደምጣቸዋለን በተጨማሪም የአክሱም ሀውልት ስለተጋረጠበት አደጋ የኢትዮጵያ ህክምና ማህበር የዶክተር እስራኤል ግርያ የፈጸመው የፖሊስ አባል ላይ የህግ ተጠያቂነት እንዲኖር መጠየቁን የተመለከቱ አዳዲስ መረጃዎችን በዝርዝር እናስደምጣቸዋለን አብራችሁን ቆዩ የደቡም ምዕራብ ክልል የዜማ አመራር አቶ መልካሙ ሽገቱ በማህበራዊ ትስር ገቸው ገጻቸው የአቶ ታየደ እንዳን ሐሳብ ደግፋቸው ጽፋቸው በማለት መታሰራቸው ተገለጸ የደቡብ ምዕራብ ክልል የዜማ ሊቀመንበርና የካፋ ዞን የዚህ ማሰብሳቢ አቶ መልካም ምሽገቱ በማህበራዊ ትስስር ገጻቸው የአቶ ታየደ መታሰር ምክንያት በማድረግና የሀገሪቱን ሁኔታ አስመልክቶ በአጋር ጽሑፍ መታሰራቸውን የካፋ ዞን የዚህ አባላት ደህንነት ጉዳይ ኃላፊ ተረፈ ገነሜ ለአባይ ቴሌቪዥን በስልክ ተናግሯል በሄርን ከበር በማጋጨት እንዲሁም አመራሮችን በተለያዩ ጽሑፎች በመተቸት በሚል መታሰራቸውን ጨምረው ገልጸዋል ደቡብ ምዕራብ ክልል የኢዜማ ሊቀመንበር ና የከፋ ዞን የኢዜማ ሰብሳቢ የሆኑትን አቶ መልካሙ ሽገቶ የሚባል አመራራችን አለ እሳቸው አቶ ታይር እንዳ በወረዱ እና በተባረሩት ሀሳብ ላይ ሀሳባቸውን ሼር አድርጎ ያው ያለውን የአዘራቢ ነባራዊ ሁኔታ በፌስቡክ ገጻቸው ጽፏል ከጻፉ በኋላ በዛ ምክንያት ብሄርን ከብሔር እናምን ብሎ ያው ድንገት ሻይቡ ና ቦታ ቁጭ ባለበት አሞስ ለት ተዋት አራት ሰዓት አካባቢ የዞን ፖሊሶች ተሰባስበው መጥቶ ያዙት ደብዳቤ ጠየቃቸው ደዳር ያሉ ማረሚያ ማለት ፖሊስ ታጋ አስገቡት ሀላፊው አክሎም አቶ መልካሙ ከታሰሩ ሶስተኛ ቀናቸው ቢሆንም እስካሁን ፍርድ ቤት አልቀረውም ያሉ ሲሆን ከዚህ ጉዳይ ጋር በተገናኘ አስራ ዘጠኝ ሰዎች እንደሚፈለጉ መረጃው እንዳላቸው ገልጸዋል አቶ መልካሙ የግል ሀሳባቸው ያጋሩት ያሉት ሀላፊው ድርጊቱ ሀሳቡን በነጻነት የመግለጽ መብት የሚገድብ በመሆኑ ከእስር እንዲለቀቁ ፓርቲያቸው እንደሚጠይቅም አስታውቀዋል ወንጀላቸው ምንድን ነው ምንድን ነው የሰሩት ስንል እነሱ የምሰጡን ምላሽ ያው ፌስቡክ ላይ ይጽፋሉ አመራርን እንዲህ ይላሉ አመራር እንግዲህ እንደ በቃ መንግስት አይከሰት ንጉስ አይከሰት ነው እንደዛ አይነት ነገር ነው እነሱ የወሰዱ ያሉት እና እሱ ደግሞ በቃ ለዛ አይነት ነገር ደግሞ የተፈጠረ ሰው ነው በተፈጥሮ እንደዚህ ጠንካራ ሰው ነው ይገዳደራቸዋል ለዛ ነው እንጂ አንዳች ነገር በፌስቡክ አካውንቱ ቢትገቢ ብታገኘው። ፖዚቲቭ ነገር ነው ለሀገር ነው ለህዝብ ነው የምታገለው ያው ለዚህ ነው እንጂ ሌላ እነሱ የሚሰጡት ምላሽ ምንም አይነት ነገር የለም ፌስቡክ ላይ ጠቅላይ ሚኒስትር አብይ አህመድ ፊልድ ማርሻል ብርሃኑ ጁላ ና ሌተናል ጀነራል ልማ መርዳሳ ጠላት ባላዎች ኃይሎች ላይ የሚወሰደው እርምጃ ይቀጥላል ሲሉ ዛቱ ጠቅላይ ሚኒስትር አብይ አህመድ 8ኛው የአየር ኃይል የምስረት አባል ማጠቃለያ አመራ ግብር ላይ ንግግር አድርገዋል ጠቅላይ ሚኒስትሩ በንግግራቸውም ሰራዊቱ እየተዘጋጀ ያለው ላለፈው ጠላት አይደለም ያሉ ሲሆን ኢትዮጵያ ለመተናኩል የሚያስቡ ያሏቸው ጠላቶች አርፈው እንዲቀመጡ አሳስበዋል በቀደመ ስልት የሚያጠቃን ጠላት እንደ ቆመ ሰዓት ነው ቢሳካለት በ 24 ሰዓት ሁለት ጊዜ ያውም ለሁለት ሰከንድ ብቻ ነው መዘጋጀት ያለብን ትናንት ለምናቀው ጠላት አዲስ ላልሆነው ስልት ሳይሆን በዳዲስ መንገድ በአዳዲስ ስልት ባልጠበቅነው ሁኔታ መጥተው ጅን ታላቅ ሀገር አንድነቷን ነፃነቷን ሊገዳደሩ የሚፈልጉ ሃይሎች የማድረግ አቅማችንን አይተው እንዲገቱ ከሞከሩም እንዲቀጡ ማድረግ ነውና ወደፊት የተራመደ ዘመናዊነትን በስልጠና የዳበረ ብቃትን መፍጠር ከሁላችን የሚጠበቅ መሆኑን እያስገነዘብኩ ጠንካራ ስልጠና በተደጋጋሚ በሀገር ውስጥና በውጭ የምናደርግበት ዋነኛው ምክንያት ጠንካራ ስልጠና አድካሚ ስልጠና በላብ የተሞላ ስልጠና ማድረግ ደምን ለመከላከል ለመክታት ስለሚያግዝ ነው አብዝቶ የሰለጠነ በቀላሉ ማሸነፍ ስለሚችል ጠቅላይ ሚኒስትር አብይ በምድርና በአየር ጠንካራ ሰራዊት መገንባት ያስፈለገበትን ሁኔታን ባይመለከት የሚከተለውም ብለዋል ስልጠናዎች በሀገር ውስጥና በውጭ ብቻ ሳይሆን እንደ ዩኒት ናይን ሰርጀሪ ስፔሻል ኦፕሬሽንስ የሚያካሂዱ ዩኒቶች መፍጠር ያስፈለገበት ሁኔታ ለነዚህ ዩኒቶች መታጨት በራሱ ትልቅ ክብር ነው ህይወቱን መቶ ፐርሰንት ሰጥቶ ኦፕሬሽን ማርሽ ቀያሪ የሆኑ ስራዎች በአዲስ መልክ በአዲሱ ያዘጋጀ ያዘጋጀነው የኤሊት ፎርስ ልዩ ሀይል ስለሆነ ከአየር ሀይል ጋር በመቀናጀት በሚያደርጉት ኦፕሬሽን ቀናት ሊወስዱ የሚችሉ የውጊያ ሂደቶችን በጠረ ጊዜ መቀልበስ የሚያስችሉ የውጊያን የስህበት ማዕከል የሚያዛቡ ፊዚካሊ የፈረጠሙ ብዙ ቴክኖሎጂ የታጠቁ ከአየር ኃይል ጋር የሚቀናጁ ጠላት ባላሰበበት ሁኔታ ውጊያን የሚቀይሩ ኃይሎች ማዘጋጀት ኢትዮጵያ ያስፈለጋት ዋናው ምክንያት ታላቅ ሀገር ታላቅ ተቋም ለትውልድ ማሸጋገር አስፈላጊ ስለሆነና ያለንበት ቀጠና ሁላችሁም እንደምታውቁት እጅግ አሳሳቢ ስለሆነ ከበረታን ከተዘጋጀን አንድ መሆናችንን ለውስጥም ለውጭም ካሳየን አንደፈርም ብቻ ሳይሆን የሚሞክሩ ካሉም ለመቅታት ራሳችንን ለመከላከል ያግዘናል እንደ ዳዊት ያለ ተዋጊ ባለበት እንደ ጎልያድ ያለ ተፎካሪ አይጠፋም ያሉት ጠቅላይ ሚኒስትር አብይ አህመድ ለጠላቶች በሚል ባስተላለፉት መልእክት ኢትዮጵያን አትንኩ ለመንካት ማትሞክሩ ሲሉ አሳስበዋል እንደ ዳዊት ያለ ጀግና ተዋጊ ባለበት ዘመን እንደ ጎልያድ ያለ ሸለፈታን ፎካሪ የለም ማለት አይደለም የእናንተ ጀግንነት የሚፎክሩ የሉም ማለት ሳይሆን በአንዲት ጠጠር ታራግፋቸዋላችሁ ማለት ነው ለጠላቶቻችን ያለኝ መልእክት ኢትዮጵያን አትንኩ ኢትዮጵያን አትሞክሩ ጥቁራን በሳ ማሸነፍ እንጂ መሸነፍ አያቅም ጥቁራን በሳ አይጀምርም ከጀመረ ከመጨረስ አይገታም አይቆምም ሰላምን ማጽናት እንፈልጋለን ደፍሮ የሚሞክረን ካለ ግን ግባ ተመሬቱን እናፋጥናለን የፌዴራል አየር ኃይል ዋና አዛዥ ሌተናል ጄኔራል ኢልማ መርዳሳ ሰማና ስምንተኛው የአየር ኃይል የምስረታ አባል ማጠቃለያ መርሃ ግብር ላይ በተመሳሳይ ንግግር ያደረጉ ሲሆን በንግግራቸውም የኢትዮጵያ አየር ኃይል ከማንኛውም አካል ሊፈጸም ከሚችል ትንኮሳ ሊመክት የሚችል የአገር መመኪያ ሊሆን እንደቻለም ተናግረዋል በሰው ኃይል በትጥቅና በመሰረተ ልማት የገነባ ነው አቅምና ዝግጁነት እንዲሁም እንዲሁ ለህዝብ ብቻ ለማሳየት ብቻ ሳይሆን ኢትዮጵያን ልፈታተናት የሚያስብ ማንኛውም የውስጥና የውጭ ጠላት ቆም ብሎ ደግሞ ደጋግሞ እንዲያስብ ለማስገዘም ጭምር ነው በተምሳሳይ በመድረኩ ንግግር ያደረጉት የጦር ኃይሎች ጠቅላይ ታማዞር ሹምፊልድ ማርሻል ብርሃኑ ጁላ የቀጠናውን ስትራቴጂክ ሁኔታ ሀገራችን በሚኖሩ ተጽዕኖ አለም አቀፍ የሀይል አስተላለፍና የውጊ አውድ አኳያ ኢትዮጵያ አቅሟን ባልተቋረጠ መልኩ እያሳደገችና እያዘመነች እንደሆነም ጠቅሰዋል ቀጠናችን ስትራቴጂክ ሁናቴ አገራችን ላይ ከሚኖረው ተጽዕኖ ከዓለም አቀፍ አሰላለፍ አሰላለፍና ከዘመኑ የውጊያ አውድ አኳያ ኢትዮጵያ አየር ኃይሏን ባህር ኃይሏን ምድር ጦሯንና የሳይበር ፎርሷንና ሌሎችም አቅሞቿን ባልተቋረጠ መልኩ እንደምታዘምንና እንደምታሳድግ ይታወቃል በመሆኑም ባለፉት የለውጥ አመታት በተቋማችን ባካሄድነው ሪፎርም ሁሉም ሁሉንም ኃይሎቻችንን በአድራየት በስነ ልቦናና በትጥቅ ባልተቋረጠ ሁኔታ በማዘመን የማድረግ አቅማችንን በከፍተኛ ደረጃ ለማሳደግ ሰርተናል በአማራና በኦሮሚያ ክልሎች የሚስተዋሉ የጸጥታ ችግሮች ለስራው እንቅፋት እንደሆኑበት የአገራዊ ምክክር ኮሚሽን ገለጸ የኮሚሽኑ አጀንዳ ቀረጻ ከፍተኛ ባለሙያ አቶ ተመስገን አብዲሳ የጸጥታ ችግር በአንዳንድ ቦታዎች በተለይ በአማራ ክልል አሁን በኦሮሚያ ክልል ቀድሞና አሁንም አንዳንድ ቦታዎች መኖሩን እንደ ትልቅ እንቅፋት የሚታይ ነው ብለዋል ከቦታ ቦታ ተዘዋውሮ ተሳታፊዎችን ማምጣት በጣም አዳጋች ነው የሚሆነው የጸጥታ ችግር ባለበት ያሉት ባለሙያው ለምሳሌ አሁን ያልመጡ ቦታዎች አሉ ኦሮሚያ ላይ ለምሳሌ ሰሜን ሸዋ አካባቢ የተወሰኑ አልመጡም ከጸጥታው ጋር በተያያዘ ነው ሲሉም ድተዋል አክሎም ይህ እንግዲህ የሚያሳየው የጸታ ችግር ባለበት ሀገራዊ ምክክር እንቅፋት ያጋጥመዋል ማለት ነው ያሉት ኃላፊው ስለዚህ ቅድሚያ እነዚህ የጸታ ችግሮች እንዴት እንፈታለን እንዴት መፈታት አለባቸው የሚሉትን ጭምር ቁጭ ብለን እየተወያየን ኮሚሽኑ የመፍት አቅጣጫዎችን እያስቀመጠ በዚህ ልክ እየሄደ ነው ሲሉም ተናግረዋል የኮሚሽኑ የቀሪታ አያያዝ አስተባባሪ የኦሮሚያ ክል ተሳታፊ ልየታ ቡድን መሪያ አቶ ብዙና ሰፋ በበኩላቸው ኮሚሽኑ የሚሰነዘሩበት የተለያዩ ጥያቄዎች እንዴት እየፈታ ነው የሚያጋጥሙት ችግሮችስ ምንድን ናቸው ተብሎ ለቀረበላቸው ጥያቄ ምላሽ ሰጥተዋል ኮሚሽኑ ነጻ አካል አይደለም የመንግስት ጥገኛ ነው የሚል አስተሳሰብ በተወሰኑ አካላት ዘንድ እንዳለ እንገነዘባልን ያንን የሚያራምዱት በብዛት የተወሰኑ የፖለቲካ ፓርቲ መሪዎች ናቸው ያሉት ኃላፊው ለዚህ አሳብ መነሻ የሆናቸው ነገር እኛ በበቂ አልተሳተፍም ከሚል የመነጭ ይመስለኛል ብለዋል አብዛኛው አስተያየት በጥላቻና ጥርጣሬ ላይ ተመሰረተን ያሉት አቶ ብዙ ነ ኮሚሽኑ ሲቋቋም ሰፊ ሚና የተጫወተው መንግስት ነው ነገር ግን የኮሚሽኑ መሪዎች የተመረጡበት ሂደት ደግሞ ከሞላ ጎደል ህዝባዊና ገለልተኛ ነበር ሲሉ የመንግስት ጥገኛ ናቸው የተብሎ ለቀረበላቸው ጥያቄ ምላሽ ሰጥተዋል የሀገራዊ ምክክር ኮሚሽን ሲቋቋም በኢትዮጵያ ተጨባጭ ሁኔታ የፖለቲካ ፓርቲዎች የሀሳብ ልዩነት ለማደራደር የተቋቋመ ተቋም አይደለም ሲሉ አስተያየታቸውን የሰጡት ኃላፊው በኢትዮጵያ ውስጥ በህዝብና በህዝብ በህዝብና በመንግስት በፖለቲካ ፓርቲዎች መካከል የሀገር እንደነት ስጋት ላይ ልጥሉ የሚችሉ መሰረታዊ ልዩነቶች መንስ መለየትና ልዩነቶችን ለመፍታት ሀገራዊ ምክክል እንዲደረግበት ሁኔታዎችን ለማመቻቸት የተቋቋመ ኮሚሽን ብቻ ነው የሚል ምላሽ ሰጥተዋል የሚቃወሙት ፓርቲዎች ኮሚሽኑ አብረን ንስራ ብሎ በተደጋጋሚ ጥሪ አቅርቦላቸዋል ይህንንም እነሱ ያውቃሉ ትክክል አይደለም ካሉ መናገር ይችላሉ አሁንም ቢሆን ቀርቦ ከኮሚሽኑ ጋር ያለ ያለውን ነገር አይቶ ኮሚሽኑ እንደሚሉት የመንግስት ተለጣፊ ከሆነ አረጋግጠው መውጣት ይችላሉ በርቀት በመተቸት ግን የሚሰጠው ቅሪታ መሰረታዊ አይደለም እነሱን ሆነ ማንን ማይጠቅም ሲሉ ተቋዋሚ ፓርቲዎችን ወቅሰዋል ኮሚሽኑ የተገደበበት የራሱ ሁኔታ አለው ለሀገሪቱ የጸጥታ ጉዳይ አንዱ ነው ያሉት አቶ ብዙነ ከዚህ ጋርም የተያያዘ ኮሚሽኑ በእርግጥ መሄድ ባለበት ልክ ሄዷ ሉ የቀረበት መንገድ የለም ብዬ መደምደም ባልችልም ሁለተኛው ችግር ይሄ ይመስለኛል ሲሉ ተደምጠዋል ኮሚሽኑም በኢትዮጵያ ታሪክ የመጀመሪያው ስለሆነ ይስራል እንዴለውም የራሱ ድክመቶች አሉት ነገሮችን በየጊዜው እየሰራ እያሻሻለ ከተባባሪ አካላት ጋር እየተደጋገፈ እንሄዳለን ማለታቸውን ቲክቫ ኢትዮጵያ የአዲስ አበባ ባሉን በመጥቀስ ዘግቧል የአክሱም ሐውልት ቅርስ ከስሩ እየመነጨ ባለው ውሃ ምክንያት አደጋ እንደተጋረጠበት የከተማው አስተዳደር አስታወቀ የአክሱም ሐውልት ከስሩ የሚያመነጨ ውሃ ምክንያት አደጋ እንደተጋረጠበት የአክሱም ባህልና ቱሪዝም ጽፈት ቤት ሀላፊ ገብረመድህን ፍጹም ብርሃን ተናግረዋል ሀላፊው ገብረ ፍጹም ብርሃን አክለውም ለሀውልቱ ይደረጋል የተባለው ጥገናም በኮሮና ቫይረስ ወረርሽኝ እንዲሁም በጦርነቱ ምክንያት ከተስተጓጉለ በኋላ እስካሁን ድረስ የተደረገ ነገር እንደሌለ አስታውቀዋል አስተዳደሩ አክሱም የብዙ ቅርሶች ባለቤት የነበረች ብትሆንም ከሶስት አመታት በፊት በትግራይ የተቀሰቀሰው ግጭት ምክንያት ቅርሶች አደጋ እንደተጋረጠባቸው ገልጸው በተለይ የአክሱም ሀውልት ከስር ውሃ ማፍለቅ ጀምሮ አላሉ ሲሆን ሀውልቱን የተሸከሙ አፈር እየተሸረሸረ መሆኑን ተናግረዋል የሀውልቱ ሁኔታ አደጋ ላይ እንደሆነ ዩኔስኮን ጨምሮ የሚመለከታቸው አካላት እንዲያውቁት አድርገናልም ብለዋል በመሆኑም ከጉዳዩ አሳሳቢነት አንጻር ሲታይ ሀውልቱ አንዴ ከወደቀ ወደነበረበት ለመመለስ አስቸጋሪ እንደሆነ አክሏል በዚህም ከሶስት አመት በፊት ሀውልቱን የሚጠግኑ የጣሊያን ኩባንያዎች መጥተው እንደነበር ገልጸው ከኢትዮጵያ የቅርስ ጥበቃ ባለስልጣን ጋር ውል ተፈራርመው እንደነበርም ጠቁመዋል ለጥገና የሚያስፈልገው ቃ እንዳለ የመጣ ቢሆንም ሀገሩን ቀጥሎም ጦርነት በመከሰቱ እንደተቋረጠ ጠቅሰዋል ሀላፊው አክለውን ባለፉት ሶስት አመታት ቅርሶች ጉዳት እንደደረሰባቸው ገልጸው የተዘረፈም እንዳለ አስታውቀዋል የኢትዮጵያ ህክምና ማህበር የዶክተር እስራኤል እንግዲያ የፈጸመው የፖሊስ አባል ላይ የህግ ተጠያቂነት እንዲኖር ጠየቀ የኢትዮጵያ ህክምና ማህበር በዶክተር እስራኤል ጥላሁ እንግዲያ እጅጉ ማዘኑን የገለጸ ሲሆን ህልፈቱ ሁሉንም የህክምና ማህበረሰብ በጥልቅ ሀዘን ውስጥ የከተተ ክስተት ነው ብለዋል እንደ ማህበር የዶክተር እስራኤል ና ማሟት ሁኔታ ለመርዳት ጥረት እየተደረገ መሆኑን ገልጾ በመጨረሻ ሁሉም ለተረዳው ፖሊስ መግለጫ ሰጥቶበታል ከዚህ በኋላም ከየመለክታቸው አካላት ጋር ውይይት እናድርጋለን ብለል በተጨማሪም እንግዲያ የፈጸመው የፖሊስ አባል ላይ ተገቢው ህጋዊ ተጠያቂነት እንዲኖር ማህበሩ አክለው ጠይቀዋል እስራኤል ህይወቱን ብዙዎችን ከህመማቸው ለማዳ ና ሌሎችን ለመንከባከብ ያደረገ ህክምና ባለሙያ እንደነበር የኢትዮጵያ ህክምና ማህበር ገልጿል በኢትዮጵያ ህክምና ማህበር ስም በዶክተር እስራኤል ህልፈት የተሰማን ጥርቃዘን እየገለጽን ለቤተሰቦቹ ለጓደኞቹና ለማህበሩ አባላት እንዲሁም በሀዘ ላይ ለሚገኙ ሁሉ መጽናናት እንዲሰጣቸው ማህበሩ ተመኝቷል ከአባይ ቴሌቪዥን ወደ እናንተ ያደረስናቸው የዕለቱ አቤት ጉዳዮች የተከታተላችሁትን ይመስል ነበር የአባይ ቴሌቪዥን የዜና ውጃዎች ሰዓታቸውን ጠብቀው በመደበኛ ሳተላይት ሰዓትና በዩቲዩብ አድራሻችን ወደ እናንተ መድረሳቸው እንደሚቀጥሉ እናሳውቃችሁ እንወዳለን በያላችሁበት መልካም ጊዜ ይሁንላችሁ